ተመልካቾቻችን በዛሬው ዕለት በኖርዌይ ሀገር የሚኖሩ 800 ኢትዮጵያውያን ጥገኝነት ጠያቂዎችን የኖርዌይ መንግስትና የኢትዮጵያ መንግስት በ2012 ባደረጉት ስምምነት መሰረት ያለ ፈቃዳቸው እንመልሳለን የሚል ሐሳቡን ባዲስ ማንቀሳቀሳቸውን የኖርዌይ ቴሌቪዥን እናርኮ በቅርብ ስላሳወቀ ይሄንን መሰረት በማድረግ የኖርዌይ ፍትህ ሚኒስቴር የፕረስ ክፍልን ኢትዮ ኖርዌይ ቲቪ 8 ጥያቄዎች አቅርቦለት ነበር። እነኚህን ጥያቄዎችን መልስ ተሰጥቶባቸዋል በኖርዌጂያን ቋንቋ ማለት ነው። ስለዚህ ዛሬ አንደኛ ወደ አማርኛ እንተረጉማቸዋለን። ሁለተኛ አንዳንድ ግልጽ ያልሆኑ ነገሮች ስላሉ ምን ማለት እንደሆኑ ከዶክተር ሰይፉ ጋር ውይይት እናደርጋለን። ዲስከሽንን ሃንድለር ኦም ሪቱር አፍታለን ሰኖርኪ ሃተ ኢንጎት መ ሪክመት ኢትዮጵያ ኢትዮጵያ ኢቱቱሰን ቶል ዶክተር ሰይፉ በመጀመሪያ ፈቃደኛ ስለሆኑ ክለውይት በጣም አመሰግናለሁ። ታካንተ እኔም አመሰግናለሁ ስለጋበዝክ። ቦኖሽክ ኦኬ ያክሱ ያታከርዴ ፎር ኢንቪቴሽን ኦኬ ታክ ዳቪስ ካምፔና ነ ስፔሻል ነምበር ኤን አዴ ኢትዮፒስክ ሬሪንገን ኢለር ኖሽከ ሬሪንገን ሰምሃር ፕሬስ ሰቲል ኦሰተ ኢጋንክ አፍታለን ፖኒት የኖርዌይ መንግስት ነው ወይንስ የኢትዮጵያ መንግስት ነው? ቀዝቅዞ የነበረው በ2012 የተስማሙትን ስምምነት አሁን በአዲስ ለማንቀሳቀስ ግፊት ያደረገው የኖርዌይ መንግስት ነው ወይስ የኢትዮጵያ መንግስት ነው የሚለውን ሲመለሱ እንደዚህ ብለዋል። ሪቱር አፍታለን ሜሎም ኖርጌ ኦ ኢትዮጵያ ፍራቱት ሰንቶል ሃር አልድሪ ባርት ስቶፔት ዴር ኦቨር 200 ፐርሰነር ሰምሃር ሪተርኔት ሲደን አፍታለን ብሌ ሲግኔርት መን ዴ አር ኖርጌ የኖም ቤዞኬት አብ ስታት ሴክሬታር ካልሜር ሰምሃር ፕሬሴት ፖ ፎር ኦ ፎር ኡትኒተ አፍታለን ኢስተረግራድ ዳ አንታሌት ኢትዮፒስከ ቦርገረ ኡተ ሎቭሊ ኦፖል ስቲገር ኤን ሪቱር አብ ኤን ፐርሰን መ ኡሎቭሊ ኦፖል ኢኖርጌ አር ባዜር ኤነ ኦግ አለነ ፖ ኖሽከ ኖሽክ ሎቭ ኦግ ኖሽከ ቢሽሉቲንገር ኦግ ኤት ቨርታክ ኦም ደተ ኢንቮልቨረር ኢኬ የምላንዴትስ ሚንዲሄተር Averolsen om ritur are helt og hold net en norsk bishutunu ምን ማለት ነው ወደ አማርኛ እስኪተር? ይሄ ምንድነው? ያው እንግዲህ ስምምነቱ አራት አመት አልፎታል። ስምምነቱ ተግባራዊ የሚሆነው እስከ 2017 በአውሮፓውያን አቆጣጠር ጃንዋሪ ነው። ምክንያቱም የአምስት አመት ስምምነት ነው። እና በስምምነቱ መሰረት እዚህ ላይ ለተገለጸው በፈቃደኝነት 200 ያህል ኢትዮጵያውያን ተመልሰዋል። እና እንግዲህ የዚህ ዋናው ስምምነቱ አልቆመም ነበር ከ2000 አልቆመም። ስምምነቱ 2017 የሚሰራ ስምምነት የሚሰራ ነው። ስለዚህ አልቆመም አልቆምና ስምምነቱ አልቆመም አለ ስምምነቱ። ግን በአዲስ መጠቀም የፈለገው ግፊት ያደረገው የኖርዌይ መንግስት እንግዲህ እዚህ ላይ በእንትን እንምጣው በጀብራ 200 ስካውን በስምምነቱ መሰረት በፈቃዳቸው 200 ሰዎች ተመልሰዋል። እነዚህ ሰዎች ያው አስፈላጊ ድጋፍ እየወሰዱ በፈቃዳቸው አይደለም እዚህ ጋር 200 ሰው ይለም ሪቱር አፍታለን ሜሎም ኖርጌ ኦግ ኢትዮጵያ ፕራቱትሰን ቶል ሃር አንድ ሪቫርት ስቶፔት ዴ አር ኦቨር 200 ፐርሰነር ሰምሃር ሪቱር ኔት ሲደን አፍታለን ብሌ ሲግኔርት ሪቱር ኔት ኦኬ ኢንፎርሜሽን አለ በፈቃደኛ ነው። ስካውን በስካውን በግዴታ ተመለሰ ሰው የለም። ንባዊም በኩል ያው ባለው መረጃ መሰረት ባዩም በኩል ሲኬድ በፈቃደኛ ነው። እነዚህ ሰዎች ባዩም በኩል ተመለሱ ናቸው። ኦኬ ባዩም በኩል የተመለሱ 200 ሰዎች ናቸው። ስካውን በአስገድዶ አልመለሱ። ኦኬ ስለዚህ አሁን ግፊት ያደረገው የመንግስት ሴክሬታሪ ምንድነው እንግዲህ
አሁን ኖርዌይ ውስጥ ያለው ፖለቲካ ስደተኞችን ወደ ሀገሮቻቸው ጋር መኖሪያ ፈቃድ የሌላቸው ስደተኞች ወደ ሀገር የሚመለስ ፖለቲካ አለ። አሁን ፖለቲካ አሁን ይሄን ቃል በቃል ተርጉሞ መጀመሪያ ደጥተስ ቃል በቃል ተርጉሞና ከዛ ወደ ምን ማለት ነው ወደሚለው እንትን ማብራራት ይሻላል። ቃል በቃል ከምን ተርጉሞ አሁንና አልቆመም ስምምነቱ። ስለዚህ አሁን ኖርዌይ ይበልጥ በስምምነቱን ተጠቅማ ብዙ ሰዎችን በፈቃዳቸው የማይመለሱ ሰዎችን አስገድዶ መመለስ ተፈልጋለች። ይሄን ደግሞ የሚሆነው በኖርዌይ ህግና በኖርዌይ ፈቃድ ነው እንጂ ኢትዮጵያ ያለው መንግስት እንትን አይል አገባው አይነ መቀበል ብቻ ነው ማለት ነው። በጣም ጥሩ። እና ሐሳቡ ግፊቱ የመጣው ጥያቄ የመጣው ምክትል ሚኒስትሩ ኢትዮጵያን በጎበኙበት ጊዜ የመንግስት ሴክሬታሪ በኩል የመጣ ጥያቄና ግፊቱ የኖርዌይ መንግስት ሴክሬታሪ ካልሚር እና ይሄም ደግሞ ያው ኖርዌይ በስምምነቱ መሰረት ብዙ ስደተኞች መመለስ እንደምትፈልግ yes okay can you see me wa om furfur norge vill utnyttja avtalen akkurat nu. Faktiskt som jag ser, som du ser, som vi har läst på nyheterna, det är 800 personer utan oligopol i Norge. Okay. Det är asylsökare från Etiopia som har fått ändliga förslag. Mm. Så de står där, det är nu antalet. I Etiopien utan oligopold ökar alltid, år efter år. Så Norge vill sända tillbaka de som har fått avslag. Så norska regeringen har tagit initiativ. Har diskuterat, tagit initiativ och diskuterat med myndigheterna i Etiopien. Utrikesministern Tudros som vi har läst. Och sända tvangsreturnera folk utan oligopold. Kanske flyktingströmmen och ja kan vara också andra grupper kanske som det är mitt intryck är att en stor flykting tillströmningen till Europa i Norge har också till antal asylsökare som har kommit till Norge var hög i fjol så regeringen nu önskar och stramat in och också sända de utan lovliga uppehåll tillbaka till Jemen. Okay. Som jag säger, det är som en del av regeringens instramningspolitik. Okay. Thank you. Vad är det jag kan hålla ett kutare ner där? Vad detaljerna innehåller i avtalen och vilken international lover are avtalen basert på. የስምምነቱ ዝርዝር ምን ይመስላል? ስምምነቱ በየትኞች ዓለም አቀፍ ህግጋት ላይ መሰረት ያደረገ ነው የሚለውን ጥያቄ እንደሚከተለው መልሷል። ፎር ኢን ሆል ሴቨልክ ዝርዝሩን ለማየት አታች የሆነውን ዶክመንት ይመልከቱ። ሙሉውን 15 ገጽ ስምምነቱን ይልቀዋል። 15 ገጽ ስምምነቱ ይህን ይመስላል። እሱን ተመልከቱ ካሉ በኋላ አፍታለን የለር ሪቱር አብ ኢትዮፒስከ ቦርገረ ኡተሎ ሊዮፖል ኢኖርጌ አፍታለን ሃር ኤንገን ፖቨርኪኒንግ ፖቬም ሰም ፎር ኦፖል ኤለር ቬም ሰም mo for lata norge detta ade udi o unie uni sam abiora eski ichin tergumat ahun yalkuatin neger mindinno min teredda eski mejemera oda amarinya qayirewna kaza min teredda gezi nu ngidi be ehe ahun ehe tiyaqe yimelekketaw ye semmenetu yezetnu na semmenetu yaw bezirzir ira berasu የስምምነት መፈረሚያው ላይ ተገልጿል ከአራት አመት በፊት እና ስምምነቱ ምንድነው ግልጽ የሚያደርገው ኢትዮጵያ ኖርዌይ ውስጥ ጥገኝነት ጠይቆ መኖሪያ ፈቃድ የሌላቸው ኢትዮጵያውያን የኢትዮጵያ ዜጎችን ወደ ሀገራቸው እንዲመለሱ ማድረግ ነው። የመጀመሪያ እንትኑ ቅድሚያ በፈቃደኝነት በእርዳታ መመለስ ነው እና ያ ካልሆነ ደግሞ አስገድዶ መመለስ ነው። እና ምንድነው እንግዲህ አሁን አሲስተር ትሪቱ ሲል ያው በእርዳታ
እርዳታ ሰጥቶ መቋቋሚያ ሰጥቶ መመለስ ማለት ነው። Aftalan har ingen påverkning på vem som får opphåll eller vem som må forlate Norge. Simmenatu man manor afkad magnet enda miggabau na man magnet enda miggabau minin tatsunu aifatran mila. Min maalatni. Mindu nao gile, Norway, Ethiopia karlo mangisgar simmenat adarrabich maalat, Ethiopia yanin tiggayinit yaki maamil kicha, yaya gudda yusigwal maalat adil. Tiggayinit maamil kicha ni wussanu, Norway sbali lohunk. አንድ ግለሰብ አመልካል ትገኝነት ወይ መኖሪያ ፈቃድ ይገባል አይገባም በሚለው ህግ መሰረት ነው እንጂ በዚህ ስምምነት ይሄ ስምምነት በዚህ ጉዳይ ላይ በግለሰቦች የትገኝነት ጥያቄ ላይ ምንም ተጽዕኖ አይኖረውም። ስለዚህ የትገኝነት መጠየቅ ጥያቄውና ፕሮሰሱ ይቀጥላል እንዳለ። አዎ ማንም ሰው ኑሮ የመጣ ትገኝነት ሊጠይቅ ይችላል። ያን የትገኝነት ጥያቄ ሂደት የማመልከቻውን ውሳኔና ሂደት ይሄ ስምምነት ምንም በዛ ጉዳይ ላይ አያገባ አይመለከተውም። የሚወስኑት ሁለቱ ኢትዮጵያ ውስጥ ያለው መንግስት አያገባ የሚወስኑት ሁለቱ የስደተኞች ጉዳይ የኖርዌይ ስደተኞች የትገኝነት ጥያቄ አመልካች መስሪያ ቤትና ይግባኝ ሰሚ መስሪያ ቤቶች ናቸው የትገኝነት ጥያቄን ጉዳይ የሚወስኑትና የሚቀበሉት። አፍታለም ስፔሲፊ ሰረር ኤት ሸነሬስ አሲስተንት ፕሮግራም ፎር ዲ ሰም ቬልገደ ኤቨንቹዋልት ኤን ትቫንግስ ሪቱር ፎር ዲ ኢትዮጵያ ኦፍ ሎቭ ሊዮፖልድ ሰም ኢከ ኦንስከር አሲስተንት ሪቱር። ይሄ ምንድነው እንግዲህ ስምምነቱ በመጀመሪያ በቀድሚያ ሰዎች በፈቃዳቸው የሚመለከታቸው ኢትዮጵያውያን በፈቃዳቸው እንዲመለሱ ሲመለሱ ደግሞ መቋቋሚያ ገንዘብ እዛም መቋቋሙ የተወሰነ ገንዘብ ይሰጣል በፈቃደኝነት ከተመለሱ። ይሄን በፈቃደኝነት ለማይመለሱ ሰዎች ደግሞ ምንድነው የሚወጣው ሪትንት ድጎማም የመቋቋሚያ ገንዘብም አያገኙ እንደገና ደግሞ በግድ ሲመለሳሉ። ግን ምንድነው ኦኬ ዝለምደምደ አይ ትክክል ነው ትክክለኛ እንትኑ እሱ ነው ጄኔሬስ አሲስተንት ፕሮግራም እንትነው አሲስተንት ፕሮግራም ጄኔሬስ በአማርኛ ምንድነው በፈቃደኝነት ሆኖ እዛ ምንድነው መቋቋሚያ ገንዘብ አግኝቶ መመለስ። ያ ትክክል ነው ግን እዚህ ጋር ያንን ሲገልጸው በጣም ቸሪ ሆነ ማለት በጣም መልካም ልገሳ ብሎ ነው መልካም ድጎማ ጄኔሬስ በርዳታም መልስ ማለት ነው ነገር ያ ጄኔሬስ እርዳታም ሰጥተው በርዳታም መልስ ማለት ነው። አዎ በርዳታ ምንድነው እርዳታው የሚመለከተው መቋቋሚያ ገንዘብ ያ ግን አልተጋነነ ሙዚቃ እዛት ጄኔሬስ በነሱ እንግዲህ ያ በፈቃዳቸው የሚመለሱ ሰዎች የሚያገኙት ገንዘብ አለ እንደማንኛውም አፍጋኒስታን ማለት ሌሎች ሀገሮች እንደሚተቸው አሲስተር ቴቶር ቤተሰብ አለ የግለሰብ የተለያየ መቋቋሚያ የተለያየ መጠን መቋቋሚያ ገንዘብ ይሰጣል በዚህ ፕሮግራም መሰረት በዚህ መሰረት በፈቃዳቸው ለሚመለሱ። ኖርጌ ሀር ትረቲ ሩትር አፍታለር ፎርሾሌላንድ ሰም ኦም ሃንድለር ሪቱር አፍ ፐርሰነር ኡተር ሎብሊ ኦፖል እዚህ ጋር ሌው ኢቨንቱዋል ቴነርቲ ባንግስ ሪቱር ይላል። ያ ያ አስተውልኩ። ያ ያ ያ እሱ ትክክል ነው አብራርተዋል በትክክል። ይሄኛው አሁን ኖርጌ ሀር እነማን ናቸው እነዚህ 30 ሀገሮች ምናልባት እነሱ መጠየቅ ሊኖርብን ይችላል ግን እነማን ናቸው ከተለያዩ 30ቱ ለማለት እንግዲህ አንዱ አፍጋኒስታን ከኖርዌይ ከኢትዮጵያ ብቻ ሳይሆን ከ30 ሀገሮች ጋር ስምምነት ፈጽማለች ኢትዮጵያ ይመለስ አፍጋኒስታን ጋር ለምሳሌ ከአፍጋኒስታን መንግስት ጋር ማለት ነው እና ሌላም 28 እንግዲህ 28 ሌሎች ሀገሮች ማለት ነው። ምን ተረዳ ከዚህ ምንድነው ከኢራቅ ጋር የነበረው ስምምነት ይሄ ረብሻው አሁን የርስ በርስ ጦርነቱ ከመነሳቱ በፊት አሁን የቅርቡ የርስ በርስ ጦርነት ከመነሳቱ በፊት ከኢራቅ ጋር ስምምነት ነበራቸው። ከዚህ ምንድነው ምንረዳው እስኪ ባካን ይሄ ምንድነው ይሄ እንግዲህ መልእክቱ እዚህ ላይ ምንድነው ኖርዌይ የመመለስ ስምምነት ያላት ከኢትዮጵያ ጋር ብቻ አይደለም ከሌሎች 30 ሀገሮች ጋር ተመሳሳይ ስምምነት አላት ማለት ነው። ኦኬ አፍታለን ሪፈረር ቲል ፈልገንደ ኢንተርናሽናል አፍታለር ዩኒቨርሳል ዲክላሬሽን ኦፍ ሂማን ራይትስ 1948 ኢንተርናሽናል
Covenant on Civil and Political Rights, Geneva Convention and Protocol on the Status of Refugees, Der Engen in der Ringer. In der Ringer, Fraden Gang. Der over 200 Ethiopier, me ulovli opol, somehow returned. Siden aftalempele signert. Okay. Okay. እንግዲህ ያው ቀደም እንደተባባል ነው ይስምነት አራት አመት አልፎታል በአውሮፓውያን አቆጣጥር በጃንዋሪ 26 2012 ነው ኦፊሻሊ ያየነው ኦኬ በወቅቱ የነበረው መንግስት የተስማማ ወቅቱ የነበረው የተመረ መንግስት እና ስምነቱ ለአምስት አመት ነው የሚጸናው እንግዲህ አሁን 10 ወር ገደማ ቀረው ማለት ነው
ስለዚ ስምነቱ ስካሁን በህይወት አለ ማለት በህይወት አለ ይሰራል ማለት ይሰራል ማለት ነው ኦኬ ከንዱስ ኑ አሁን በዚ ከዚ ስምነት በኋላ እንግዲህ እዚ ላይ እንደተገለጸ 200 ሰዎች በስምነቱ ያለው እድል ተጠቅሞ ተመልሶ ይጠቀራል እድሉ ምንድነው ገንዘብ መቋቋሚያ ገንዘብ ኦኬ ከንዱስ ኑ አሁን international convention and burden burden norke broken loven or after in Ethiopia minor international loven yeah some are sacked here they are mushklov yeah burden slow asil obishtel slow 40 po convention international convention okay therefore the norke har an international for political set u bishta folk somat krapodi krapo bishta set nur nurishkaloven serat somya fosto nurishkaloven serat di somar krapo bish krapo bishta set ila asir fordi itilek har nurge humanitarian hansin humanitarian praxis di betirat folk for opoli nure po humanitar gurulak the two thing beshitelse asse also humanitarian groups so in soknat are live border in urge po to motor asiler beshitelse also humanitarian groups ya chimol mer fira are first data for all the economic statistics decent freely returner till Ethiopia በፍቃደኛና ለሚመለሱት የሚሰጠው የገንዘብ ድጎማ የሚቆምበት ቀነ ገደብ አለ ወይ የሚል ነው ታኬት ባራፍታለን ሃሪቾፒስከ ቦርገረ ኡተሎ ሊዮፖል ፍሬምደለስ ሙሊየቲል ኦሰከ ኦማሲስተር ትሪቱር ማን ደርሶማን ቬን ተርቲል ፖሊቴት ኮመ ፎር ኡትራንስፖርተራ so harman ekelenger muletil osaka economic state udabare mindinno kazeh tengile ehe mind yegize gedeb no ngile and sew ezila tiyaqiyo ngile mindinno digaf meqwaqomya lemeteyek yegize gedeb allo yimin tiyaqiyo meqwaqom stokte meqwaqomya za agero sigeba meqwaqom bet data ganze malikum ezila indemilew ngile mindinno and sew police wetu አስገድዶስ ጉድረስ ያን ነገር የማይመጠየቅ ወቅት እንዳለው እዚህ ላይ ግልጽ ኦኬ ፖሊስ መጥቶ አስገድዶስ ጉድረስ ይድረስ የማይመጠየቅ መብት አለ እንጂ የተገደበ ጊዜ ያን የማይመጠየቅና የማግኘት መብት አለ ግን ፖሊስ መጥቶ በግድ የሚያስገድዶ የሚመልሰው ከሆነ ያን መብት ያጣል ማለት ካስሮር በኋላ ግን ያ መብት ላይኖር ይችላል ካልታደሰ ስምምነቱ ካልታደሰ ስምምነቱ እስከ 2017 ነው ስለሚል እንግዲህ ካስር በኋላ መስምነቱ ካልታደሰ መስምነቱ የለም ማለት ነው ካልታ 2017 ነው ስምምነቱ አዎ ስለዚህ ሁለት አመት አለ ገና አንድ አንድ 10 አሁን 2016 አዎ 2016 ገና ጀመረ ከዛ 2017 ነው ማለት አይደለም እስከ 2017 ጃንዋሪ ጃንዋሪ ከተፈረመበት ጊዜ ጀምሮ ኦኬ ስለዚህ የሚቀረው 10 ወር 10 ወር በዚህ አስሮዝ ውስጥ ይሄ ስምምነቱም የገንዘብ ድጎሙ ይቀጥላል እና የምግደ እዚህ ላይ እንደሚለው ያ ፖሊስ መጥቶ ሊወስድ ይችላል አንድን ሰው ፖሊስ ሊወስድ ይችላል ፖሊስ ካዘውና አስገድዶ ከመለሰ ድጎማውን መቋቋሚያ ገንዘብ አገኘው ግን ከዚህ በፊት ወጣው መጀመሪያ ከአራት አመት በፊት ምን ነበር ያሉት እስከ ማርች 15 ድረስ አመልክቶ ነበር ከማርች 15 በኋላ ምን ነበር የተባለው ከዚህ ቤት በወጣው ማሳሰቢያ ኢሚግሬሽን የስደተኞች ጉዳይ መስሪያ ቤት ባወጣው የኖርዌይ ስደተኞች ጉዳይ መስሪያ ቤት ባወጣው ማስታወቂያ መሰረት እስከ 2012 ማርች 15 ድረስ ካልወሰዳችሁ በግድ ትመለሳላችሁ የሚል ነበር እሱ አሁን እንደምናየው አልሰር ያሳለ እዚህ ስምምነቱ ላይ ምን እንደምናየው አርቲክል 1 ላይ ቅድሚያ የሚሰጠው በፍቃዳቸው ለሚመለሱ ነው ፕራይመርት የህጉ የሚሰራው በፕራይመሪ ምንድነው በፍቃድ ሰው እንዲመለስ በፍቃድ ማለት ይሄ ነገር አስገድዶ መመለስ ውስጥ ፊዛ ውስጥ አስገድዶ መመለስም እንዳለበት ይገልጻል በቀድሚያ በፍቃድ መመለስ ለመመለስ እድል መስጠት ነው ከዛ በኋላ አስገድዶ የመመለሱ ነገር አሁን እነሱ እንደሚሉት ይኖራል ማለት ነው
ግን ባንተ ግምት አሁን ፖሊስ ምን ያስገድዱ ነው መንግስት ግጭ ነው ባንተ ግምት ማለት ይሄ ራስህ አሁን እነዛን ጊዜ ነበረው ሁኔታ እንግዲህ ተለውጧል አሁን በካራት አመት ወይት ነበረው የስደተኛ ፖለቲካ ሁኔታ አሁን ካለው ጋር በጣም ይተልየ አሁን ያለው መንግስት ያጠበቀን በተጨማሪም ደግሞ ኑሮው ውስጥ መኖሪያ ፈቃድ የሌላቸው የውጭ ዜጎች የማስወጣቱ ስራ በዛው መጣ ገንዘብ ተመድቦለት ለፖሊስ ተጨማሪ ገንዘብ ባጀት ተመድቦ ፖሊስ በዛ አቋያ በጣም እንዲሰራ ጫናል መንግስት ይሄን ይፈልጋል መንግስት ብዙ ሰው አሶት ይፈልጋል ይግልጽ አሁን ካራት አመት በፊት እንደነበረው አይደለም እኔ እንደሚገርም እንደማውቀው ያለኝ ካራት አመት በፊት ከነበረው ያለበረው መንግስት ይንሽላል አይደበረ ጥሩ መንግስት ነው ከዛ በኋላ ብዙ ሰዎች መኖሪያ ፈቃድ አግኝተው ግን አሁን ያለው መንግስት አውሮፓም ውስጥ ካለው ስደተኛ ሁኔታና ፖለቲካ ጋር ውስጥ ያለው ፖለቲካ አሁን በጣም ጠብቋል ተለውጧል ስለዚህ የመመለሱ ግፊት ፊት ከነበረው አሁን ጫን ያለና ገፋ ያለ ነው ይያስብ ግሩን ዶር ግሩናሪ ሶምበር ማንካንስ ሶምበር ሊትሽኒሮስ ኦቨር ፎር ፊልቲንገር ዴሮር ዶር ግሩናሪ ሪንግል ባር ኢክ ሶ ስትሪንግ ሶም ዲናሪ ሪንግል ስትሪንግ ዲና ስቶበር አንድ ሪንግል ፕራዮሪቲ ኤረር አርስትራ ማቲን ኦ priority error utsendel so so kare utallu ligo they are so small usenda so manga some dikan utuf nurg tidiem land so they are fushili team they are noy in fushili team da nurs after them boring good we are in regionary hearing somehow lit monitor ikiso somebody ikiso string no we are in well string stringer asylum in banding this political in order okay special fem after the middle of norge of ethiopia for deportar ethiopis kasil sekara some har fot afshla po asil sekanaden on father day di some har blit identified some terrorist of ethiopis gathering ahun ethiopia ust ethiopia mengist shibirtenya bulo ye farrajacho sedetenyoch allo anda enessum tegeddew yihedallo wey norway mengist enessunum አስገድዶ ይልካቸዋል ወይ ነው እንግዲህ እዚህ ጋር ለመጠየቅ የተሞከረው ፎር ኤግዛምፕል ዲ ሰም ሃር ብሊት ሴት ኢትዮጵክ ቲቪ በኢቲቪ የታዩ አሉ ኖርዌይ ውስጥ የሚኖሩ ሽብርተኞች ምናምን ተብለው እኔ በኢቲቪ የቀረቡ ልጆች አይቻለሁ ሊንኩ ተልኮልኝ አይቻለሁ ማለት ነው እና እነሱም ተገደው ይሄዳሉ ወይ va medisim har sakt ponit eller klaget mot deras avslag ጥያቄያቸው ተቀባይነት ሳያገኝ ቀርቶ እንደገና ደግሞ ይግባኝ እየጠየቁአሉ በአዲስ ያመለከቱና መልስ እየተጠቀቁአሉ ያመለከቱአሉ በአዲስ አሉ እና ይሄ አስገድዶ መላኩ እንደዚህንስ ይጨምራሉ ወይ ለሚለው ሲመልስ እዚህ ጋር እንትጥሏል ኖርጌ returnerer kun personer sam ifelge norsklov ikketringer beshitelse og sam ikke lenger har lovlig opphold i Norge. Det å ha blitt sett i etiopisk eller norsk TV gir i seg selv ikke grunnlag for beshitelse. Returnavtalen påverket for øvring på ingen måte norsk utlendingsmyndigheters beslutning. om vem som får opphåll i Norge. Ska vi göra det allra bäckande där var det inte här gummor nu? Kanske är det gummor? Men det är nu antar jag att det är jag. Jag har varit på bättre grejer. Jag har varit på politiska dyrgivet och hittat satt för mig.
ازام اتفاق اگر بید او یعنی تیوی تا یو سووچ یا کمی ملکتا این هنه دی سووچ ایلا کارلو اگر دیسه دارلو ایلا کارلو او دگر ارمو بادی سی گوانی تاییکو بزاو مسرت گوانی تاییکو بزاو مسرت بزاو مسرت لیون چلا بلیلام لیون چلا نزام سالی ناچو اتقال یکوانی تاییکو بوداشو دمو اندگر ام دیتایی تاییکو بزین تی ملیم ایمالی سالو ایمیلو تاییکو مدنو در مورد مالیت بگلز، بگلز به می‌درگو رویش به می‌درگو پلیتیکان کسی کاسیو چیته کامون کسی کاسیو سب ساوت یه تایون نه بگلز تو پیاز به تلویزیون مشکمی یه تایو گلله سوچی نه بوده چون دگان لی تایی لاتو همیشه کتو گلله سوچی بازی سمنت مسرت بگید لا کارلو می‌تونی لا کارلو وینو مثالی نو آهنیه باتی به ای تی وی تاییت مثالی نو for example نو در مثالی نو اونجی باتلی ایه مرکو یه ایتالیان منگستی میکاوه مرد جو چاله یه گد به ای تی وی سعی تایو مارد آبزایی مارد چاله دوزولی جو چاله گیریم دنون دگان به تو پی تی وی میشه میری تایو یا example نشون میده سمنت example اوه سو تیپیکال انتنو بود سو ای تینک سو تلیک انتنو گنده گنده زیمی مال لسوس او کج؟ یتگنی نت انتی نیل لچو یتگنی نت مفتی لچو مرد مال لسوس او کج؟ ولت نیا دمو زد قبلون دمیلو بته بنور ویم بتو پاتی لبشی متای یتگنی نت آستم براسو براسو آستم نس هنو لیلاون گلیم دنم یه وسایی آهنم کلای کردم دت کس یه وسایی یتگنی نت یا که وسایی ایمانگست اکالاتن مالت سلطنیا جو گودای مسرایی تن نه یه گواهی سامی مسرایی تو سالی به من ماین تو سالی به نسلی تسلماسات تسلماساترن سرایشون اند درو نورمالی کتلان لامی گپوی ساتانو نسلمو مامی تا گپوم لامی رو تایسات آب ازی سمنت مسرایی آن نسل به گپ چانو مسرایی بازی سمن ای سمنت ازی مامل کچا یه تو گنجی دستن یا که ورک مادره کوی مکابلن آگه باومین آگه با بتلم مدو بزنیم هگ مسیرت یهی دار مالد بتلم مدو یهی دار OK بامدربنیم یه تو گنجی دست اسرع تو گنجی دست مامل کجا مکابلن استات وسایی مسیرت بامدربنیم تلو بامدربنیم هگ بامدربنیم مسیرت و کلی کای دار هلی آگوییم بزاغه باومین یکبار یه ملکت او یه تبکو آن لوگن یا تبکا گنی آهیل. وسایل میگیری آنت. وسایل. اسکمیل. تبکا کا گنیو. ای به محل اسکمیل گنیو گیزیاله. اسکمیل گنیو. یه تبکو آن لو. نه دسواره نه گوما گلی سکون. آه. آخه کدی یک این نوتانو سوم ابرا رات کس. آره آره لب بزیو تی یکی استنو کوی ول منی لال مسنه. Retour of talent for worker for every bo engan motta noshkotre okay ehe daralle muziga yulle vame di sam har sakt ponit eler klaget mut deres avishlag der klaget o der winter swa awa isu ndit mesele isu italboka ko no okay isu yimelekato nimdan یگوانی مامان، این دنبال کردن یگوانی می‌تونه کنه. یگوانی یه لوسو بچه. یگوانی می‌ده ووده نیم دان. سلزی یگوانی نه چه یکویار؟ ای کویوم نیم می‌کویوم مثل مثل کاغر ووت نیم دام. می‌چه روش اوسانی سه تبت اوسانیال. اسکم بیست. یه سه تا لوره دی. مامان کشان سه آن دسوس یه سه گبا یا نگر اندگنای تایل دی نم. نم داد تقبل او بودن یا یهون نیم نه به هیسوی کارگریوت این میله وسایل این نسبی رو حال سعی درس وسایل میسلام. OK زیگان گری آن بزرگ زیگان دنم کنیم دای میمت آدوب دبیال وقت سه تلس اوف ایبرک سه تلسیل
አንተ አንድ ያግለሰብ አመልኳት ይግባኝ ጥያቄው ካገሩ እንዲወጣ ተወሰነበት ውሳኔ ለጊዜው ይግባኝ ውሳኔ ሲያገኝ ተነስቶለታል። ያም ፖሊስም ስለሚያውቅ እሱ ችግር የለም። ያ እንደሚታወቀው እንግዲህ በጣም በትልቁ የሚቃወሙ ልጆች ናቸው እነኚህ እና እዚህ ወሳኝ ሰዓት ላይ አስተያየት አይደረግላቸው ነው። እኔ እንግዲህ ያው አይ ሆፕ እዚህ በግልጽ የተጋለጡና በግልጽ የሚሰሩ ሰዎች ያጉዳቸው በፍትሃዊ በሆነ መንገድ ይታየላቸው ብዬ አምናለሁ። የራሴ ግምት ነው። ግን አሁን እንደ በፊት ሁኔታዎች እየጠበቁ ነው እና ግን ያው ተስፋ አድርጋለሁ። እነዚህ ሰዎች ኢሚግሬሽን ባለስልጣን የሚዳ እንደው እንደገና ሊያዩ ይችላል ብዬ ገምታለሁ። በጣም አክቲቭ እየተንቀሳቀሱ ያሉት ምክንያቱም በተለይ አሁን እዛ ላይ ቀደም እንዳልነው እንግዲህ ያው እዛ ቢመለሱ አደጋ የሚደርስባቸው ሰዎች አሳማኝ የሆነ ምክንያት ከተገኘ ይገኛል ብዬ የማምናለው። አሳማኝ ምክንያት ያላቸው ሰዎች አይ ቲንክ ጉዳቸው እንደገና እንዲታይ ይችላል። ሁሉም ባይሆን ለሁሉም መቼም አይሆን አይችልም። ኢትዮጵያ ውስጥ ያለው ሁኔታ እንዴት ነው የምትገልጸው? እንግዲህ ምንድን ነው ብዙ ሪፖርቶች አሉ፣ የእነሱም ኮንትሮች አሉ። ኢትዮጵያ ውስጥ ሰብአዊ መብት ጥሰት ይካሄዳል፣ እነሱም አይክዱም። ሰብአዊ መብት ችግር አለ አይክዱም። ግን የሚሉት ያው በዛ መሰረት ከኢትዮጵያ ለሚመጡ ጥገኝነት ለሚገባቸው ሰዎች ጥገኝነት ሰጥተናል፣ የማይገባቸው ሰዎች ነው የምንመልሰው ነው የሚሉት። የሰብአዊ መብት ጥሰት ችግር እንዳለ ኢትዮጵያ ውስጥ ያው እነሱም ያምናሉ። በዚያ በኩል ችግር እና ያለመግባባት ያለ አይመስልም። አዎ፣ ግን አሁን የኢትዮጵያ መንግስት ዶክተር ብርሃኑ እንደሚያሩ የቆሰለ አውሬ ነው ብሏል እና በየአቅጣጫው በጣም ትልቅ ተቃውሞ ነው ያለው። በጣም አሁን ትልቅ እንቅስቃሴ በሁሉም አቅጣጫ፣ በኦሮሚያ፣ በአማራ፣ በምን እና በትናንሽ ነገር ነው የሚደነብረው። አሁን መንግስት የሚያገኘው ሁሉ እያገሰበሰ ነው የሚያስራው የሚገለው። እና ከዚህ አኳያ ቀላል እንትን አይሆኑም፣ ቪክቲም አይሆኑም በቀላሉ። የዚህ ታርጌት ማለት አሁን ኢትዮጵያ ውስጥ አሁን እኔ እንደማየው አሁን ኢትዮጵያ የተረጋጋ ሀገር አይደለም። እነሱ የተረጋጋች ሀገር ነች፣ ስቴብል ነች ብለው ያምናሉ። ኢትዮጵያ የተረጋጋች ያው ስብሰባ ላይ ባለፈው ጊዜ አንተም ነበርክ እዛ ስንትስል ስቴብል አርሶ ስቴብል ናት ብሎ ተናገረ የውጭ ጉዳይ ሚኒስትር። ኢትዮጵያ የተረጋጋች ሀገር አይደለች። እንደውም አሁን እንዳልከው አሁን የተጀመሩት የተቃውሞ እንቅስቃሴዎች ኢትዮጵያን ወደ አለመረጋጋት እየሄደች ነው። ኢትዮጵያ ወደ ካለመረጋጋትም ወደ እርስ በርስ ትርምስ እየሄደች ነው፣ ወደዛ እየሄደች ነው። ስለዚህ በዚህ ሁኔታ ውስጥ ኢትዮጵያ ስደተኞችን ለመመለስ ደህና ሰላማዊ ሀገር ነች ተብላ አትታይም። በዚህ በኩል ከባለስልጣኖችም ጋር ለመከራከር ያው ኮሚቴው ሊከራከርም እየተዘጋጀ ነው። ግን ይህንንም ነገር እነሱ ከግምት ውስጥ የሚያስገቡ ይመስለኛል። ከንዱሴሪያ ፖኖሽክ ቫቲንከዱ ጉዳናት ሲትዌሽን ነ ኢትዮጵያ ነው ምን ሶም ዶሁስካር ፖ ሞቴ ፖ ሊተራቱር ውስ ዲባር ኖሽክ ኡዴሸንስትማን ሶም ሰዓት ኢትዮጵያ ስታቢል ኢትዮጵያ ሶ ፍራም ጋንግ ኢኮኖሚስ ኩትቢት አንስ ናካት ሶ ናቲንግ ምን ቢሳት ኢትዮጵያ ሪክ ስታቢል ትላንድ ኢትዮጵያ ሪክ ትሪክት ላንድ ፎር ኢትዮጵያ ሃር ፕሮብሌመር ኢንተርኔት ፕሮብሌመር ኑ ሲትዌሽንን አር ሊት አንርለድስ ኦዲዲ አር ኡፕሮር ኢፎሽሊ ዲለር ኦፍ ላንድ ኡፕሮር ሞትሬጂሜ ሶ ቪዝ ዴታ ኡፕሮር ፎሸተር ኦ ስፕሬርሴ ቲል ሄላ ላንድ ስናርት ብሊቭ ኢትዮጵያ ስታቢል ኦ ካንሸ ካም ያፍሩክ ጠረት ዴ ካም ብሪት ኦት ቡርገሪ ክሊፕ ኢትዮጵያ ሶ ኢትዮጵያ ካን ኢክ ሬግነስ ሶም it stable to take the land or send the assets or carry them back if all game meet in trick that extreme farley yeah minor ethiopia like stable to take the land or send the thing back assets or carry
So nu landitar på väg till kaos eller burgerkrig. Jag tror. Det är farligt nu. Det är en farlig situation. Om man finner en politisk lösning till krisen eller utfordringen, Ethiopia kan bli ett av länderna som havnar i burgerkrig eller kris. Och så doktor professor Brahan menar att han leder till patriotik kombosabat, han menar att etiopiska regeringen är skadet dyr, vill det dyr, no? Ja, det är så. Jag tror han har rätt. Det är regimen är nu som en skadet eller såret dyr. Såret dyr? Det är regimen är nu brukar makt, direkt per manga, fängelser per manga. Det är väldigt farligt. Så jag tror inte att norska myndigheter vill sätta över dina avtalen. För den situationen i Etiopien är i förändring. Situationen förändras snabbt. Så på grund av denna förändringen jag tror att norska myndigheter kommer till att bli försiktig. Det är försiktigt. Och det kan inte bara sända folk upp till Etiopien. Ja, men vad menar de norska organisationer, humanitära organisationer som? Ja, jag har inte det senaste tiden, jag har inte snackat med någon, men Amnesty, ja, jag har inte snackat med organisationer, men för vad Amnesty säger, jag har fått ett intryck av att och sända tillbaka asylsökande i Etiopien är icke i tråd med mänskliga rättigheter. Det beror på mänskliga rättigheter. Okej. Nästa spörsmål är om Amnesty. Amnesty International Norge ser att avtalen är mot både norska värder och international mänskliga rättigheter. Vad ser du om det? Returavtalen med Etiopien skiller sig icke ut från andra returavtaler som andra returavtaler omtalar den praktiska ordningen runt retur till hemlandet av personer med olovlig uppehåll. Ska jag inte tala om vad det är Marina berättat? Men det är en grej med att det är en grej som är en grej som är en grej som ስለዚህ በዚህ ስምምነት መሰረት እንደተለመደ ኖርዌ እዚህ ሀገር ውስጥ በሀገሯ ውስጥ ህጋዊ መኖሪያ ፈቃድ የሌላቸው ስደተኞች ለመመለስ ያደረገችው ስምምነት ልዩ አይደለም። ግን አምነስቲ ኢንተርናሽናል ኖርዌ አይቀበለውም። አምነስቲ ኢንተርናሽናል እንግዲህ ብዙ ጊዜ ስለ ኢትዮጵያ የሚያወጣቸው ሪፖርቶች አሉ። ኢትዮጵያ ውስጥ ያው በጣም ሰብአዊ መብቶች እንደሚጣሱ ይገልጻል። እና አምነስቲም ከዚህ ሰብአዊ መብት ኮሚቴ አገር ጋር ኖርዌት ተስማምታ ስለተኝ ለመለስ የምታደርገውን እርምጃ ይቃወማል። ለሱ የሚያወጥ ካለው ሰብአዊ መብት ጥሰትና ሁኔታ ጋር ስለዚህ በአምነስቲ በኩል ይሄ አምነስቲ ኢንተርናሽናል እነኚህ የኖርዌይ መንግስት በዓለም አቀፍ ስምምነቶች መሰረት ነው ስምምነቱ የተጻፈው ቢልም አምነስቲ የሚለው ደግሞ ስምምነቶችን እየሸራረፋቸዋቸው ነውና ይሄ ኖርዌይ ያላት ለሰባይ መብት የምትሰጠውን ክብር እና ጥበቃ ያላትንም እሴት ባህል ለሰው ልጅ የመራራት ለሰው ልጅ ጥገኝነት የመስጠት የሰው መብት የማስጠበቅና እንደዚህ መልካም በመልካም የምትታሰበውን ሀገር ስሟን ያጠፋል በዓለም አቀፍ ህግ መሰረትም ትክክል አይደለም ነው የሚለው። እንደገና ደግሞ የጥር 12 ሶልተ ያኗር የተባለው የስደተኞች ተማሪዎች ድርጅት የኖርዌይ መንግስት የሰጠው መረጃ ኢትዮጵያ ውስጥ የተረጋጋች ሀገር ናት የተባለው ዶክተር አዳኖም እና
የመንግስት ሴክሬታሪ ኬልሜር የሰጡት መግለጫ ሐሰት ነው። እኔ በየቀኑ በፌስቡክ የሚደርሰኝ ህፃናት ሲገደሉ፣ ተማሪዎች ሲገደሉ በጣም አሳዛኝ ዘግናኝ ፎርፋርትሊ ነው የሚለው ዘግናኝ የሆኑ ስራዎች ድርጊቶች ኢትዮጵያ ውስጥ ሲፈጸሙ ነው እንጂ አይ እና የፖለቲካ አለመረጋጋት ነው እንጂ የሚያሳይ በፖለቲካም በኢኮኖሚም የተረጋጋች ሀገር ናት የሚለው ትክክል ያልሆነ መረጃ ነው። ነሚና ምድኑ ግዴ አምነስቲ አሁን ሌትሊ እንስምነት አስመልክቶ ያወጣው መግለጫ አላውቅም። ኦኬ እንስምነት አስመልክቶ አምነስቲ ያለው ነገር ካለ አላውቅም። ግን ብዙ ጊዜ ግዴ እንደነው አምነስቲ ባለፈው ጊዜ ያለው ይሄ ኖርዌይ ስታሁን ስደተኛ ንግ ይማጥቅ በተመለከተ ይሄ ኖርዌይ ካለበት ኢንተርናሽናል ግዴታ ከገባቸው ግዴታ ጋር የሚጋጭና የሚሄድ አይደለም የሚል አስተያየት ሰጥቷል ሰውየው። ኦኬ ግን ስለኢትዮጵያ በተለይ ስለኢትዮጵያ ያለውን ነገር አላየሁም። ኦኬ ላየሁም ላ ያ ማለት ያው ለምሳሌ ባለም አቀፍ ደረጃ ላይ ባለው ብዙ አገሮች እየተጠበቁ ስደተኛ ግን እየተጠበቀ ስደተኞች ወደ አገሮቻቸው እንዳይመጡና ጥገኝነት እንዳይጠየቁ መንገዶችን በሮችን እየዘጋጉ በአውሮፓ አገሮች በሙሉ ማለት ይቻላል አብታም አገሮችና ይሄን በተመለከተ ይሄ ድርጊት ይሄ እርምጃ በኖርዌይም ሌሎችም የአውሮፓ ሀገሮች የሚያደርጉት እርምጃ ድርጊት ህግ ማጥበቅ አገሮቹ ኖርዌይም ጨምሮ ካለባቸው ዓለም አቀፍ ግዴታ ጋር አብሮ አይሄድም ይቃረናል። አሁን እንደዛ ነው የሚለው አሁን አንቲ ራስ እና ምንድነው ኢትዮጵያን ጉዳይ እንግዲህ አይ ዶንት ኖ ሌትሊ ጠይቀን ወይም እንትን ማለት እንችላለን። ብዙ ጊዜ እንግዲህ እንደነሱ ሴትዮዋ ተናግራለች እንኳን የአምነስቲም ቀርቶ የዩኒቲ ሳርንም እንትን አንከተል እንችላለን ብላ ሴትዮዋ ተናግራለች ባለፈው ጠቅላይ ሚኒስትሩ። ስለዚህ እንደነው አየሩ ጥሩ አይደለም ማለት ነው። ፖለቲካው ተለውጦ እሱ ተፈክል ነው አሁን ይሄ ነው እንግዲህ በዚህ መሰረቱ አሁን ጠብቋል ያው አምነስቲ እነዚህ ሰብአዊ መብት ድርጅቶች ሁሉ ድምጻቸውን ያሰማሉ በተለመደው እነሱ በሰብአዊ መብት እንትን ላይ ስለሆነ ግን ፖለቲሻኖች ደግሞ የሚሰሙት የህዝቡን ምርጫ ነው። ፖለቲካ ህዝቡን የሚለውን ነው እነሱ። ኦኬ ህዝቡና እነኚህ የሰብአዊ መብት ድርጅቶች አንቲ ሬሲስት ሴንተር አለ ኖአስ አለ ጥር 12 የሚባለው አለ አምነስቲ አለ ጠበቃዎች ብዙ ድርጅቶች አሉ እነ ትሪዮ አሉ እነኚህ ምን ይላሉ ምን ድረስ መሄድ ይችላሉ ህዝቡ ምን ይላል የህዝቡ ለፍትራታ እንግዲህ አሁን ምንድነው እኔ እንደማየው ድምጽ የሚያገኙ ፓርቲዎች እነማን ናቸው ኑሮ ስብትል ስደተኛ የሚቀበሉ ናቸው በአሁኑ ሰዓት እንትኑ ውስጥ እኮ ይሄ ባለፈው ጊዜ የቀረቡት ህጎች የማጠቅ ህጎች በአብዛኛው የፓርላማው ውስጥ ድጋፍ አላቸው። በአብዛኛው የኖርዌይ ፓርላማ ድጋፍ አላቸው። ይሄ አሲል ፎር ሊክ ተብሎ ኖቬምበር ውስጥ የቀረበው ውይይት ፎር ሊክ ያው ድርድር አሲል ፎር ሊክ የስደተኛ ንግ ላይ የተደረገው ድርድር ማጠቁ አብዛኛው የፓርላማ አባላት ይደግፉት ከሌበር ፓርቲ ጭምር ያ ልዩነቱ የፈሪፒ ሰዎች ስለሚናገሩ ነው እኛ እነሱ ላይ የሚንደረው ሌሎች አይናገሩም ግን ህጉን ሳይናገሩ ምንድነው ያለው ቪቪ የኮንሰርቫቲቭዎች ጋዜጣ ነው ምንድነው ያለው እንትና ባለፈው ጊዜ ያቀረበችው አጥብቅ ያሉ ህጎች ምንድነው ያለው ይዘቱ ቆንጆ ነው ግን የሴትዮዋ አባባል ነው ያላማረኝ ይዘቱ ጥሩ ነው ግን አባባሏ ሬቶሪኳ አነጋገሯ ነው ያላማረኝ ያልተቀበልነው እንጂ ይዘቱ ጥሩ ነው እንዴ ስለዚህ አሁን ወይ ረደግ ና ብዙ ይሄ ነገር በፖለቲካ በአብዛኛው የፖለቲካ ፓርቲዎች በፓርላማው ውስጥ ድጋፍ ያለው እንትን እጥቂ ስደተኞች ቁጥር እንዲጨምር አይፈልግም ስለዚህ ይሄም የሚጠብቀውን እንትን ይደግፋል። በሌላ አንጻር ደግሞ አሁን ኢትዮጵያ ውስጥ ያለው ሁኔታ ሴቶች ሲገደሉ ርኩዞች ሲገደሉ ቶርቸር ሲደረግ በማስ ሲጨፈጨፍ ሰው ይሄንን ጨርስ ነው ነገር ምንድነው አዎ ደዛ ይላል ይሄንን የኖርዌይ ህዝብ እንዴት ነው ያለው? ብዙ ጊዜ ህዝብ በቴሌቪዥን የሚያው መከራ ስቃይ አስተያየት ሊሆን ይችላል። ባለፈው ጊዜ ያ የኩርድ ህፃን ልጅ ባህር ላይ ወድቆ ሲታይ ባለፈው ሳምንት ትልቅ የህዝብ ስሜት ቀስቅሶ ነበር። አሁን ያው ወዲያው ጠፋ ወዲያው ኖቬምበር ኦክቶበር ላይ ወጡ አስተያየት መመዘኛዎች ተለውጡ በቃ ወዲያው
Folklara till politikerna och till folk och vissa vittnes vad sker i Etiopien. Ja, det är det problem är och nå folk vi må ha media. Ja. Det är genom media vi når norska folk. Vi kan också bruka våra nätverk, om vi har nätverk. Så man kan bruka forskjellige olika kanaler och nå till folk. Det är viktigt. Det är nödvändigt faktiskt att upplysa folket om situationen i Etiopien. Mm. Det är information är viktigt och folk då är, vi lever i en informationstid.
So they are victims of preconcept information in Ethiopia. Barake from asyl seeker, we are drafting some yellow Ethiopia, manga things from Ethiopia. Yeah. Well, it's a peace organization. I have a problem. በሌሎች አውሮፓ ሀገሮች ኖርዌይና ዴንማርክ ስዊድንና ዴንማርክን ጨምሮ የዚህ አይነት ስምምነት የለም ኖርዌይ ለምን የዚህ አይነት ስምምነት እንዲኖራት ፈለገች ነው ጥያቄው ሶቪት ቪ ቬት አር ኖርጌ ፕላንት ዲ ፈርስት ላንድ ዩሮፓ ሰም ሃር ኢንጎት ሪቱራፍታ ለኢትዮጵያ ደታ አር ኢኦክ ፎር ሳይ ኢከን ዋን ስፔሻሊቲ ኖርላንድ ሰም ኖርጌ ሜነር They are hence six messiah oha ritura of taler underland some Saudi Arabia Ogosa Tivang returner till Ethiopia Utan Shilek of Taler Norge returner also vert or personer Utan Lovely Opportil and Rekaland via in the Ekehar return of Taler me. Skim Kalva Kaltan was good amarin. ምንድነው እንግዲህ ያው ሚለው ኖርዌይ እንደምናውቀው ኖርዌይ ከኢትዮጵያ ጋር ስምምነት ካደረጉት አገሮች የመጀመሪያ አገሮች ናቸው። ኖርዌይ አንዷ ነች ማለት ነው። ያው በሌላ በኩል አላማ አለው። ይሄ እንግዲህ አላማው ምንድነው? ያው ሰው አንሲክት ማሲገው አላማው ፍለጎቱ ስደተኞች መኖሪያ ፈቃድ የሌላቸው ስደተኞች መመለስ ነው። ሆኖም ለምሳሌ እንደ ሳውዲ አረቢያ እና እንደ አሜሪካ ያሉ አገሮች ግድ ያለ ስምምነት አስገድዶ ይመልሳሉ ይላሉ። ኖርዌይ ደግሞ በስምምነት በስነ ስርዓት እኛ እንመልሳለን ለማለት ነው። እኛ በስነ ስርዓት እንመልሳለን ለማለት ነው። በሌላ መንገድ ደግሞ ኖርዌይም ለተለያዩ ሀገሮች ያለ ስምምነት አስገድዳት ነው። ከኢትዮጵያ ጋር ምንም ስምምነት ብታደርግም ኖርዌይ ከተለያዩ ሀገሮች ስምምነት ሳይኖር ስደተኞችን ትመልሳለች። ስምምነት ከሌላቸው ሀገሮች ጋር ሀገሮች የመጡ ስደተኞችንም ትመልሳለች። ስዊድን፣ ዴንማርክ ብትዋጣ ባትዋጣ የኖርዌይ ችግር አሶን ኖርዌይ እንግዲህ በራሷ ምግር ኖርዌይ ያው ለራሷ ለናላት መንግስት ስለሆነ እንዲያለም እንትን ያው መብታላት እንደ አንድ ሀገር ስካንዲቪያን ሀገሮች በብዙ ነገራቸው ተመሳሳይ ነው። በብዙ ነገሮቻቸው ለምሳሌ ልዩነትም አላቸው አላቸው። ለምሳሌ አሁን ብትወስ ይወክል ከነገሩ ከራሳችን ወጣ አለ እንጂ ስዊድን ገለልተኛ ሀገር ነች። ዴንማርክ እና ኖርዌይ የኔቶ አባሎች ናቸው ይችላል። ስለዚህ የሚለያዩበትም የመሳሰሉበት ነው። ይሄ ስለተኛ ጉዳይን በተመለከተ ብዙ ሀገሮች ተመሳሳይ ነው ትላቸው። ምክንያቱም ትልቁ መሰረቱ የጄኔቫ ኮንቬንሽን አምሳአንድ ኮንቬንሽን እና የ61 ፕሮቶኮል የሚባለው እሱ መሰረቱ ቆቀሱ የተባበሩት መንግስታት እንትን ሁሉ መሰረቱ ስለሆነ እና ከዛ አይወጡ አሁን እየሸረሸሩት እሱ በቃ እሱን እንደ እንትን አድርገን አንከር ነው እሱ እሱ ላይ የተመሰረተ ከንድ ሲኑ ወርፍኖር ጊሃር ሽለካፍታ ለመንስ በሬተን ማንኮንትራ ሀሪኬ som jag förstår Norge har bestämt sig och ingå avtalet med Etiopien. Norge som är ett land Norge vill ha har själv bestämt och
ingo after in after lemito peruto after lemito so yasir ingen yasir ingen fail eller ingen man kan ingen fail edit sir after le nu gar so mitland nu gar rat till ingo after le me ala land men spørsmål om må vara att retur efter den retur efter den ramar asil socker som kanske har krav på beskyttels så jag tror att aftalen kan inte vara rättfärdig över för Etiopien asil socker typiska asil socker för Etiopien eller typiska asil socker när vi spørsmål är om rättfärdighet om den aftalen är rättfärdig eller inte Det är ju mortal. Så kallar för Etiopia. Det är det viktiga spörsmålet för mig. Ja. Bra, det sista spörsmålet. Till trots för att FN, USA, EU och andra berört mänskliga rättigheters aktivister är gentat gånger fördömer drap och torture av journalister demonstranter, mänskliga aktivister och medlemmar av oppositionspartierna varför Norge önskat att deportera etiopiska asylsökare som starkt kritiserar etiopiska regeringen och är gott kvalificerade terrorister ifölje till definitionen av etiopiska regeringen för en terrorist. Ingdi etababrut mengistat America, Europa habret yetelayu yesabamat drejitoch Ethiopian mengist gazetanyochin salamai salfanyochin sabamabit activistochin bemasaruna bemagdelu yetequami partiochin bemasaru beyegizew iyewqese yalle Norway ለምን የኢትዮጵያ መንግስት በከፍተኛ ሁኔታ እየተቃወሙ ያሉት ኖርዌይ ውስጥ የሚኖሩ የጥገኝነት ጠያቂዎችን ለበላክ ፈለገች የሚለውን እንግዲህ ሲመለሱ ኖርጌ ዲፖርተር ኢከ አሲል ሰከረ ኢለር ፍሪክቲንገር ኦኬ ዳ ተጠረቁማለ በኋላ ኢለር ፍሪክቲንገር ኖርጌ ሪተርነር den roots personer med olovlig opphåll. Jag tycker att det är en vinterargument för att jag inte har lärt mig det. Norway deportar Okay, deport in Maritu. Deport in Begif. Begif is in Begif. Okay. Begif Masutat or Begif. Okay. In the Zatadarikim. Norway Mitliko Zilanit Kasawi. Tiakacho. Norway Gemisra Taito. Tiginet Yakacho would kill a person so much. I'm not going to have to tell you that. No, it's not. Because if you chin him, Tiginet Yakuchin at Mills. Sen mycket selvfälger på läge i norsk lov om förlata Norge. För att Norge ska kunna upprätthålla asylinstitut och ge beskyttelse till personer som tringer beskyttelse är det viktigt att personer utan grundlag för skillag beskyttelse förlata Norge. Sikar bakantan. Men det långt det är... የአሳይለም የጥገኝነት መስሪያ ቤት ሲስተሙ የተቋቋሙ በዓለም አቀፍና በኖርዌግ መሰረት ጥገኝነት የሚያስፈልጋቸው ሰዎች ይሄ መስሪያ ቤት ወይም ሲስተም ድርጅት የአሳይለም የጥገኝነት ድርጅት እንዲቆዩና ችግር ላለባቸው ሰዎች እንዲያገለግል ቋሚ ሆኖ ካስፈለገ ሌሎች ደግሞ መብት የሌላቸው ሰዎች ኖርዌይ ውስጥ ኖርዌይ ምጥቶ መልቀቀልበት ስለዚህ ይሄ መስሪያ ቤት መብቱ ሊላቸው ተበቃ መብቱ አስተይለም ወይ ምጥበቃ የትግኝነት መብቱ ሊላቸው ሰዎች አይሆን ወይ ነው ለዛ ሰዎች አትቀበሉ የትግኝነት መጠየቂያ ተቋሙ
ስራውን ይቀጥላል እንዲቀጥ ቋሚ እንጂ ዘላቂ እንጂ ለዚህ ለጥገኝነት ለጥገኝነት መጠየቂያ ተቋም ድርጅት በዘላቂነት እንዲቆይ ካስፈለገ የግድ እዛ መብት ያላቸው ሰዎች ብቻ ናቸው መብት ያላቸው ሁሉም ከመጣ አይሆነ ሁሉም አይሆንም ለሁሉም አይሆንም ማለት ነው እንግዲህ አሁን ጥያቄው ዞሮ ዞሮ የሚሆነው መብትና ግዴታ አለ ማለት ነው ያው አሁን ጥያቄው ዞሮ ዞሮ የሚሆነው ይገባኛል አይገባኝም የሚለው ክርክር ላይ ነው ማለት ነው ያው አሁን እንግዲህ እነሱ ይገባል ይገባል ለሚሉት ለሚገባቸው ሰጥተናል ለማይገባቸው አልሰጠንም ይመለሱ ነው የሚሉት ጋ ማለት ደግሞ ጥገኝነት ጥያቄው መጥቶ ይገባኛል አይልም ማለት አይደለም ማመልከቻውን ያስገኝ ያ ያ ስለዚህ ዞሮ ዞሮ አሁን የኖርዌይ መንግስት እንደ ሶማሊያ እንደ አንዳንድ ሀገሮችን በሀገር ደረጃ ይገባቸዋል ተብሎ UNHCR በሚሰጠው ማሳሰቢያ መሰረት ይቀበላሉ። አሁን የኢትዮጵያ እንደዛ አይነት በጅምላ ይገባቸዋል የሚባል ነገር የለም። በግለሰብ ደረጃ ነው። አበቅድም። ስለዚህ እያንዳንዱ ግለሰብ 800ዎቹ ይገባኛል ለሚሉትም ይገባኛል ለሚሉትም ምክንያት በትክክል ማቅረባቸው አቅርቦ ታይቶ አልቋል አይነሱ አሁን ግን አሁንም አቅርቦ ማለት አይደለም አሁንም ማቅረብ ይችላል ግን ይችላል በዚህ መሰረት 800 ሰው የሚመለከታቸው ሰዎች 800 ሆኑ አንስተኛ ወይም ከዛ በላይ ያው በነሱ ውሳኔ መሰረት አይገባቸው ብለው ይወሰኑ ናቸው ግን ይሄ ያው የነሱ እይታ ነው ሌሎች ሰብአዊ መብት ተሟጋቾች ደግሞ ጠበቆች ደግሞ እና ራሱ ጥገኝነት ጠያቂው ደግሞ ይገባኛል የሚለው አዎ ማንም ሰው እንደሚገባ ጥገኝነት እኮ መጠየቅ ራሱ እንደመብት ነው መብት ነው እሱ ይጠይቃል ግን የጠየቀ በሙሉ ያገኛል ማለት አይደለም እሱ ተቀቀለ አዎ ይጠይቃል ማንም ጠይቅማ እንደመብት ነው ይጠይቃል ኦኬ ዴቪል ሲ አት ዲ ሰም ሃርፖት ሲንሳክ ቢሃንድሌት ኦግ አር ፉነት ኦ ኢኬሃ በሽተልሰ ቢሆ ይፈልገኖሽክሎ ሞ ራይሰያ ሩተር አፍታለን ለኢትዮጵያ ጌር ኤሚድለርቲት ፐርሰነር ኢደን ግሩፐን ሰምቬል ጌራ ሲስተር ትሪቱ ኤንስቫርት ጀነሬስ ሪቱ ፓክ ኦኬ እስኪ በአማርኛ ቃል በቃል ይሄ ማለት ሲያብራራ ነው ከላይ እንዳለው እንግዲህ ምንድን ነው የጥገኝነት ተቋሙ የተቋቋመው ያው የጥገኝነት መብት ላላቸው ሰዎች ነው። የመብቱም እንግዲህ የሚሰጠው በኖርዌይ ህግ መሰረት ታይቶ ስለዚህ አሁን በዚህ መሰረት እነዚህ የጥገኝነት መብት ሌላቸው በኖርዌይ ህግ የጥገኝነት መብት ሌላቸው እና ኖርዌይ መንግስት አንቀበልም ያላቸው ግለሰቦች ኖርዌይ ለቀው ወደ አገራቸው የመመለስ ግዴታ አለባቸው ለሚለው በቃ አሁን ለማጠቃለያው ምንድነው አሁን ኦኬ ከኢትዮጵያ ከጥገኝነት ጠያቂዎች ምንድነው የሚጠበቀው ከኢትዮጵያ የሚጠበቀው ከፖለቲካ ድርጅቶች ምንድነው አሁን ባለፈው እንደተደረገው ስብሰባ ያው ኮሚቴው እንቅስቃሴ የስራ እንቅስቃሴ ጀምሯል እና የስራ እንቅስቃሴው ምንድነው ይሄ እንግዲህ ተግባራዊ እንዳይሆን ነው ይሄ ስምምነት ሚሆን ከሆነ ስምምነቱ ሚሆን ከሆነ እንደተባለው ሚሆን ከሆነ ተግባራዊ እንዳይሆን ለዚህም እንግዲህ ግብረ ኃይል ተቋቁሟል አሁን ስለስብሰባ ነበር ግብረ ኃይል ተቋቁሞ ያ ግብረ ኃይልም የተለያዩ የሥራ ክፍፍሎች አድርጎ ሥራውን ጀምሯል ለሥራው ምንድነው አንዱ የኖርዌጂያን ፖለቲሻኖች የኖርዌጂያን ድርጅቶች ሰብአዊ ድርጅቶች ሰብአዊ ድርጅቶችንም ሁሉንም ማነጋገርና በዛ በኩል አስፈላጊውን ትብብር መጠየቅ ኢትዮጵያ ውስጥ ያለው ኢትዮጵያ ውስጥ ያለው ችግር አጉድቶ በግልጽ አሳይቶ ስደተኞች ተገደው ይመለሱ የሚያጋጥማቸውን ችግር ገልጾ እዛ መሰረት ለማሳመን መሞከር ግን በሌላ በኩል ደግሞ 200 ስደተኞች ተመልሰው ምንም እስካሁን የደረሰባቸው ነገር አንደሱ አንደኛ ነው 200ዎቹ መታየታቸው ማን እንደተከታተላቸው እርግጠኛ አይደለሁም የታሰሩም አሉ የሚል ኢንፎርሜሽን አለ ሁለተኛው ነገር ደግሞ አሁን የኢትዮጵያ ሁኔታ እየባሰ ነው የመጣው እንደዚህ አልነበረ አዎ እየባሰ ነው 2012 እንደዚህ አልነበረ 2013 14 እንደዚህ አልነበረ አዎ 2015ም ወደ መጨረሻው ነው አሁንም እንግዲህ እንደምታውቁት አሁን ተማሳየት እንሞከረው ያው ነው የተፈጠረው ችግር ነው አሁን ኢትዮጵያ
ወደ ይሄድች እንደሆነች እሱም አጉደቶ ለማሳየት ይሞከራል። እነሱም ያው ኢንፎርሜሽን ያላችሁ ይመስልኛል። በተጨማሪኛ በዚህ በኩል መጎትጎት ነው እንግዲህ ሁላችንም እንችልም የሚቻለውን መጎትጎት ነው 800ዎቹ እና ምን ደግግደ አሁን ከተቋቋመው የጥገኝነት ጥያቄ ማህበር ኮሚቴ ጋር ሁላችንም በጎናቸው ቆመን መርዳት እና መደገፋለን። በገንዘብ በሐሳብ በተለያዩ መንገዶች ኮሚቴውን መደገፋለን ማለት ነው። ኮሚቴውን መደገፍ እንደገና 800ዎቹ እንዲመለሱ የተባሉት ልጆች እንግዲህ አሁን ግን ቁጥሩ አይደለም ማንንም ሰው እንዳይመለስ ቁጥሩ አይደለም ዋናው ግን የሚደርሰው አንድም ሰው ቢሆን ሄዶ የሚደርስበት እንትን ካለ እሱን መከላከል አለብን በልክ እሱን መከላከል አለብን። እንግዲህ አማል እንደናው እንግዲህ መልሳሉ ከተባሉት ልጆች ያላቸው አሉ። እዚህ ብዙ አመት የተቀመጡ ሰዎች አሉ። ያምሩ ችግር የሚደርስባቸው ሰዎች አው እንግዲህ የመጀመሪያ ጤና መጠበቅ እሱ ይሄ ሁሉ ውስጥ ብዙ ችግር አለ። የሚያምናውቆ ችግር እን ችግር ማሰውቃለሁ እሱ የጤና ችግር ያለባቸው አሉ። አብሮ ችግር ይደርስባቸው ሰዎች አሉ። እንደምሰማው ካም ካም አካባቢ ብዙ ሰዎች ያምሩ ችግር ይደርስባቸው ባለው ጫ ቀላል አይደለም። የእንጫ ነው በየቀኑ ጭቀጭቆቸዋል ይሄዱ ተመልሱት። እንግዲህ ድጋፍ ይፈልጋሉ። ያን ድጋፍ በተለያየ መልኩ ድጋፍ ማቅረብ አው እንዴት ነው የሚያደርጉት የሚለው ነው። አሁን እነሱ ከነሱ ጋር እንት ማለት ነው እንግዲህ ያ ምን አይነት ዝርዝሩን የሚሰሩትን ስራ ይስራ ዝርዝር ከነሱ ጋር እንት ማለት ነው። አይ ግድ የሚሰሩትን ዝርዝር ለህዝብ ማሳወቅ ላይኖርባቸው ይችላል። ግን ምንድነው ትልቁ ጥያቄ እንዴት ነው ውጤታማ የምንሆነው? በትክክል ህዝቡ ወደ ህዝቡን ችግሩን ማስረዳት የሚቻለው ለህዝቡ እንዴት ነው? ለፖለቲከኞች በትክክል ማስረዳት የሚቻለው ውጤታማ የሆነ መንገድ የትኛው ነው የሚለው ነው። በሁሉም በኩል እንግዲህ ተባብሮ በየፊና ሁሉ መሰማራት አለበት። በዚህ በሎቢ በመማጸን ስራውም በሚዲያ ስራውም በሁሉም በኩል በህዝብ ግንኙነት በኩልም በሁሉም በኩል ዘመቻ አርቆ መረባረብ ነው የሚያስፈልገው። ኦኬ ትንሽ ሩቲን ፖለቲካ ኖሽክ ፖለቲከሮ ኖሽክ ሳምፖል ኦም ሳከ ባ ባሴሩ ኦም ኦም ሳከን ኦም ደን ሪቱራ ታለን ያ ሚን ሪቱራ ታለን አሪክሬት ፈርዲክ ኦኬ ፎርዲ የትሩራ ኢትዮጵያ ረ ትሬንገር ኡፖል ኢኖሬ ባ ሂማኔሴረ ግሩላክ ኦፖ አንድራ ግሩላክ ፎርዛምፕል ፖለቲክ ኦብሽተልስ ሶ ኢቶ ፔር ትሬንገር ኢቶ አያትሮ ኢቶ ፔር ሃር ክራፖ ኡፖል ኢኖክ ዋንሴት ኦ ዋንሴት dearas one sit sina amfush om asil o so asil sekara jobs castle sekara in ethiopia ti yod bal librayo o oppressa dal dictator etiopisk ringa ya ya inor de ya ya etiopia demokrati ethiopia kesa sama bal libikti ya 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 etiopisk diaspora eler milo inor ga veli fakti veldi aktivist o gefet silik ja o ja mangas individual personer somar angeschicht ja o ha schimper for demokrati o respect for men's character in ethiopia ja so detta har gjort det att kanske regeringen ethiopia ja önskar o kontrollera eller stoppa de dina activities in the opposition since activities through they are ya misten krat kanch you know dina aftalen eller andra layer through rearing in dictatorship ethiopia or kanch still na opposition in her still na opposition also ደር ኤክስትሪም ቲቪክቲ ኦ ሃ ዲሞክራቲ ኢትዮጵያ ረገድ
They are victims, they are democratic system in Ethiopia. May respect for Girul Legende, man is correct theater. So they are 4D, the manga, Dr. Freitop, the manga po democracy, Eller, Brut po man is correct theater, some Tivinger Ethiopia, or for latter Terras land, or Soka Sider Bishtelse, in Orge Eller Andra land. So they are the Movara. System shift Ethiopia. Shift a system region. The mangating or shift Ethiopia. Mangating Ethiopia trigger for andring. For andring. So at Ethiopia can be it good land or go e for all. Dr. Saifo, I had been away now. But Ethiopia mangs makakar. Yet at a ragon. Ethiopians of Tatayuchin, Rasket to do Lama Madless, the Deregon Summon Mendet, Ka Norway, if it's a minister, it is a town, the late Norway, TV Naradio, it is a total Summon the Yakuch, like a Rosum the Yakuch, it's a total Melsuch, Udamarena, Lamater Gomena, Dum Dagmo, Turguamia Chon, Minamalatan Duhonu, Lamasreta, Fakadena Silhon. ተገደዱት ኢትዮጵያውያን የስደት ጠያቂዎች በ800ዎቹ ስም በጣም አመሰግናለሁ።